ሰላም ተመልካቾቻችን እንዴት ሰነበታችሁልን? ፈታኝ ሳጥናችን ተጀመረ። ፈታይ ሳጥን የሚመጥን ሁሉን ያስናናል ቀልብን በማሰልፈ በደንብ ነው የሚያዝናናው። ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እንግዲህ ተጀምሯል። በዓል ነው፣ ትንሣኤ ነው። እንኳን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። አስተማችን እንኳን አደረሰ። እንኳን አብሮ አደረሰ። እንዴት ነበር በዓል? ያው ደመቅ ደመቅ ብሏል። ያው አንድ የሆነች እንከን ችግር ቢገጥመንም በርታ ብለን እያለፍነው ነው። አዎ ያው እንግዲህ ሁሉም ጋ ነው፣ ለየት ባለ መልኩ ነው ያሳለፍነው። እንደወትሮ አይደለም፣ እንደተለመደው አይደለም። ይሁን ግድ የለም እንግዲህ ተመልካቾቻችን፣ በርካታ ትንሣኤያትን በርካታ በዓላትን ለማክበር የዛሬውን ትንሣኤ እንግዲህ በተለየ መልኩ ማክበሩ ግድ ይላል አይደል? እውነት ነው፣ ግድ ይለናል። አሁን እንግዲህ ተመልካቾቻችን የፈጣሪ ጸሎት እንዳለ ሆኖ ከወዳጅ ዘመዶቻችን ጋር በምናከብርበት ሰዓት ላይ እንግዲህ ይሄ መሰባሰቡን ብናቆየው ሕይወታችን እንዲቆይ እድል ይሰጣል እየተባለ ነው፣ መስማት ነው። እንግዲህ ተመልካቾቻችን በየቤታችሁ የሚደርሰው የዕለተ እሁድ ምሽት ድምቀት የሆነው ፕሮግራማችን ፈታኝ ሳጥን ነው ተጀምሯል። ዛሬም እንደተለመደው አብሬያችሁ የምቆየው ዳዊት ጣሰው ነኝ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ አለሁ እስከ ፕሮግራሙ ፍጻሜ ድረስ። እርጥቡ አገኘው ደግሞ የፈታኝ ሳጥናችን ተጨማሪ ድምቀት ነው። ዛሬም እንግዲህ ጥሩ ቆይታ ይኖረናል። የዛሬው እንግዳችን የኦርቶዶክስ ሃይማኖት መምህር ነው፣ መምህር ጳውሎስ መልክአ ሥላሴ። ከእሱ ጋር በጣም ጥሩ ቆይታ እናደርጋለን። እንዲሁም ደግሞ በኋላ ላይ ከዘማሪ ዲያቆን ልዑል ሰገድ ጌታቸውም ጋር እንዲሁ ቆይታ ይኖረናል። የሚያቀርበው መዝሙር ይኖራል። ያው ቡፌውን እንግዲህ አቅርበንላችኋል፣ እናቀርብላችኋለን። እንግዲህ መቋደስ ነው አይደለ? ታዲያ ራቅ ራቅ እያላችሁ እሷን እንዳትረሷት። መምህራችን ልቀበል። መምህር ጳውሎስ መልክአ ሥላሴ እንኳን ደህና መጡ። አረ እርጥባችን እንግዲህ ከትንሣኤው ጋር በጣም
ከተማ ኮነ ዝምታይ አቤታ ቤቱ ጌታይ ናምነው ወዳጄ ናምነው ናምነው ከልብ ነው የምናመሰግነው እርጥ ዋገኘው የፈታኝ ሳጥናችን ተጨማሪ ድምቀት ዘማሪም ላይ ከሰማል። አሜን። እንኳን ደህና መጡ ይያለው። አሜን። እንኳን ደህና ቆያችሁ። በዓል እንዴት ነው? እንኳን አደረሰዎት። እንዴት ነው ባንቱ ልቀጥለው? እንዴት ነው? አንተ ጥሩ ነህ። አንተ ይሻላል? አዎ እንደልብ እንደልብ። እሺ ጥሩ ነው። እንኳን ለብርሃነ ትንሳኤው አደረሰንላችሁንም ተመስገን ነው። ባለው ሁኔታ ያለንበት ሁኔታ በዓልን በቀደመው ለማድ የምናከብርበት ሁኔታ ውስጥ አይደለም ያለነው። ግን ይሄንንም እድል ስላገኘን ስሙን የምንጠራበት አጋጣሚዎች ስላልተዘጉ ተመስገን እንላለንና በመላው ዓለም ለሚገኙ ክርስቲያኖች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። በጣም እናመሰግናለን። እንግዲህ መምህር ነህ፣ ሰባኪ ነህ በኦርቶዶክስ ሃይማኖቱ። ያው ብዙዎች ደግሞ መምህርነት የሚሰጥ ነው፣ በተለይ ይሄ ሰው ፊት ቀርቦ የመናገሩ በደንብ ይሄ ድፍረቱ ያለው ነገር እነዚህ የሚሰጥ ነው የሚሉ አሉ። እና ያንተስ እንዴት ነው? ከበፊት ፈልገው በሂደት የመጣ ነው ወይስ ባጋጣሚ ነው? ያው መንፈሳዊ አገልግሎት ጥሪ ነው። ጥሪ በማንኛውም ሰዓት እግዚአብሔር ሰውን ጥርቶ የራሱ ያደርጋል፣ ይጠቀማል። እና እኔ ያው ከልጅነቴ ጀምሮ ቤተክርስቲያንና ገዳም አካባቢ ስላደኩኝ በዚሁ መስመር ነው የሄድኩት፣ ሌላ መስመር የለኝም። ስለዚህ በቃ እግዚአብሔር ነው አሳድጎ አሁንም እያኖረኛለሁ እየተከመብኛለሁ። በእርግጥ አገልግሎት የጸጋ ስጦታ ነው፣ ትምህርትም ግን ያስፈልጋል። ትምህርት ያስፈልጋል። ከትምህርት ጋር ሲሆን ነው አገልግሎት ስምረት የሚሰጠው። ካለበለዚያ አገልግሎት በስጦታ ብቻ ሲሆን ተናግረህ የምትመለሰው እንጂ መጻሕፍትን አብራርተህ የምትተረጉምበት አይደለም። ቤተክርስቲያን በሁሉም የተሰጧት አሏትና አብዛኛዎቹ የእግዚአብሔር ጸጋ ተሰጥቷቸው ያለ መጻሕፍት እውቀት እንዲሁ ብቻ እግዚአብሔር ይሄን ተናገሩ ብሏቸው የሚናገሩ ሰዎች ወጥተው ከገዳም ተናግረው ተመልሰው ይገባሉ። ለሚያስተምረው መምህር አለ፣ በየደረጃው ይለያያል። እኛ ከተማ ውስጥ ነው የምንኖረው፣ ገዳማውያን አላቸው ስጦታ። በእርግጥ ሰው እውቀት ብቻ ደግሞ ይዞ ያለ ስጦታ አይሆንም። እውቀት ስላለው አይደለም፣ ብዙ በጣም ተምረው እንዴት መግለጥ እንዳለባቸው ደግሞ የሚያቀታቸው ሰዎች አሉ። ስለዚህ የጸጋ ስጦታ ከራስን ከማሳደግ ጋራ ነው አብሮ የሚያድገው፣ እግዚአብሔርን ከመፍራት ጋር። ይሄን ነገር ደግሞ ለማስተሳሰር አንደኛ መንፈሳዊ ትምህርት፣ ዋናው ነገር ጸሎት ነው። ለእግዚአብሔር የተገዛ ሰብእና እና የምትናገረውን ነገር የምትኖርበትን ህይወት አምነህ መናገር ነው። ሰው አምኖ ሲናገር እግዚአብሔር ያቀብለዋል ከእውቀቱ ጋር። አውቆም ላይናገር ይችላል ካላመነ።
መንፈሳዊ አገልግሎት የውሸት ለናገር በትል ይቆልፍባል ይዘጋባል። ከልብህ ከሆነ ግን የምትናገረው እውቀቱ ትንሽ እንኳን ቢሆን እግዚአብሔር ይጨምርልሃል። ስለዚህ ያንተ ተነሳሽነት ከእግዚአብሔር ስጦታ ጋር ተጨምሮ በሶፊ ስትቆም ወገስ እንደሆነ ጸሎትና አመለት ወፋኝ ነው ማለት ነው። በጣም ጥሩ። ድምጽህ ደግሞ እንዴት ነው? የሆነ ሞገስ አለው ማለት አስገምጋሚ ነው የሚሉት አይነት ነው። አይ አጋጣሚ ሆኖ ነው እንጂ ያን ያክል እንኳን አይደለም። ጥሩ ከኔ የተሻለ ድምጽ ያላቸው ሚዲያ ውስጥ አሉ አይደል? እኔ ድምጻቸው አሁን ያንተ ድምጽ በጣም ጥሩ ድምጽ ነው። ቆንጆ ድምጽ። አመስግኛለሁ። አዎ በጣም የሚዲያ ድምጽ ነው። የጆሮ የሚስብ ድምጽ ነው። እኔ ራሴን ድምጽ አልወደውም። ሰው የራሱ ያለውን አያውቀውም። ያው ግን እግዚአብሔር እየተጠቀመበት ስለሆነ ድረስ ተመስገን እንላለን። በጣም ጥሩ። ባልስ እንዴት ነበር? እንግዲህ ትንሳኤ ነው፣ ክርስቶስ ተነስቷል። የክርስቶስ ትንሳኤ የዘንድሮውን አሁን የዚህን ዓመት ህማማት ያሳለፍ ነው። ከህማማቱ ቀድመን ህማም ውስጥ ሆነን ያሳለፍ ነው እና የክርስቶስ ትንሳኤ የተስፋ ብልጭታ ለህዝባችንና ለምድራችን እየሰጠ ያለበት ነው። ምክንያቱም ክርስቶስ ተነስቶ በትንሳኤው ያለ መድኃኒትና ያለ ድህነት እንኖራለን ብለን አናምንም። እግዚአብሔርን አምነን 40ውን ጾም ጾመናልና እግዚአብሔር ወደ ምድሪቱ መድኃኒትን ይልካል ብለን እናምናለን። ክርስቶስ በአባቱ ተልኮ የመጣ መድኃኒት ነው ወደ ምድር። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጻው አዳነን ይላል። በእርሱ ፈቃድ በአባቱ ፈቃድና ማህያዊ በሆነ በመንፈስ ቅዱስ ፈቃድ መጥቶ አዳነን ነው የሚለውና ክርስቶስ ወደ ዓለም የመጣ መድኃኒት ነው። በአባቱ ተልኮ በራሱ ፈቃድና በመንፈስ ቅዱስ ፈቃድ ለታመመችው ዓለም የመጣ መድኃኒት ነው። አሁን ደግሞ በዚህ ጊዜ ደግሞ ዓለም ሁለት መድኃኒት ያስፈልጋታል። አንደኛ ከእግዚአብሔር በመራቋ ምክንያት ኃጢአት ውስጥ ስለወደቀች ከዛ የሚያስወጣት መድኃኒት ክርስቶስ አለ። ሁለተኛው ደግሞ ከዚህም ይሁን በሌላ መንገድ ዓለም ጀርባዋን ለእግዚአብሔር በመስጠቷ ምክንያት መድኃኒት የራቀባት ጊዜ ውስጥ ነው ያለችውና ስለዚህ አሁን ትውልዱ በሙሉ ዓለም በሙሉ ፊቱን እያዞረ ስለሆነ ወደ እግዚአብሔር ከተስፋ ጋር ነው ትንሳኤን የምናከብረው። በአካል ብንራራቅም በመንፈስና በልብ ከእግዚአብሔር ጋርና ከእግዚአብሔር ሕዝቦች ጋር አንድ ላይ ስለሆንን በትልቅ ተስፋ ስለምናከብረው ለየት ያለ ድባብ ይሰማል። ያውኑ በተለይ በሚሞቱት ሰዎች የሚሰማህን ሀዘን ያክል በክርስቶስ ትንሳኤ ደግሞ የያዝከውን እርካታ መድኃኒታችን ተነስቶ ማኛ አንሞትም ብለን ሞት ወይ መውጊያ የት አለ፣ ሲኦል ወይ ድል መንሳት የት አለ ብለን በድልና በተስፋ የምንቆምበት ትንሳኤ ስለሆነ ሌላ ከለር ይዘነው ነው። እንዳምናውና እንደካቻም ነው አናስበው እና ትንሽ ከዚህ ጋር የሚቀራረብ የበዓል ድባብ አሳልፈን እናውቃለን። እንደዚህም ባይሆን ሀገራችን ውስጥ ያሉ ወደ 30 የሚጠጉ ኢትዮጵያውያን ወንድሞቻችን በሊቢያ በረሃ የዛሬ ስንት ዓመት እንደሆነ አላስታውስም፣ ልክ የትንሳኤ ማግስት ነው አይደል፣ ይህንን በጣም አሳዛኝ ዜና የሰማነው እና በዓለ ሃምሳን በቅዱስ ሲኖዶስ ትእዛዝ ምህላ እስከማድረስ ደርሰናል። አሁንም ይኸው በዓለ ሃምሳን በቅዱስ ሲኖዶስ ትእዛዝ እስከ ሚያዝያ 27 ድረስ በምህላ እናሳልፋለን። ችግሮች ያጋጥማሉ። ችግሮች ሲያጋጥሙ ዋናው መውጫውን ማዘጋጀት ነው እና ምድር ላይ የደረሰው ችግር ተስፋ ስላለው ከዚህ ህይወት ጋር ከዚህ ድባብ ጋር ነው የምናሳልፈው ማለት ነው። በተለይ ያሁኑ ደግሞ ትንሽ ለየት የሚያደርገው ከህማማት ጋር የሚያያይዙት አሉ። ከሰሞነ ህማማት ጋር ማለት ኮሮና ሰውን ህማማት ውስጥ ከቶታል ወይም ደግሞ ከሱ ጋር የሚያቀራርቡ ነገሮችም አሉት የሚሉ አሉና እንዴት ነው ይሄስ ነገር? ህማማት የተለየ ነገር የሚነገረው በህማማት ውስጥ አንድ ዝነኛ ሰው አለ። ዝና እንበለው፣ ምክንያቱም በዚህ ዘመን ሚዲያው ላይ አሁን ሶሻል ሚዲያ ላይ የማህበራዊ ድረገጽ ላይ ዝነኛ ሰዎች አሉና ዝነኛ የሆኑበት መንገድ የዚህ ሳምንት ዝነኛ ሰው ተከታዮች ናቸው ብዬ አምናለሁ። አብዛኛዎቹን፣ ሁሉም አይደሉም። ዝና ለማግኘት ብዬ እኔ አንተን የሌለን ስም ሰጥቼ ለጥፌ ሰድብሃለሁ፣ አዋርድሃለሁ፣ አንጓጥጥሃለሁ። በተለይ ወደፊት ወደ ሚዲያ ከወጣ አንተን መስደብ እኔም ዝነኛ ያደርገኛል እና በእንደዚህ አይነት በክፋት ዝነኛ የሆኑ ሰዎች በርካታ ናቸው። ተደብቀው ከመጋረጃ በስተጀርባ አንዳንዴ በፕሮፋይል ፒክቸራቸውን የቅዱሳን ስዕል፣ የእግዚአብሔር ስዕል ሊያደርጉ ይችላሉ፣ አይፈሩም። እና ከዛ ከአጋንንት ጋር ይሰራሉ። ልክ የዚህን ሳምንት ዝነኛ ሰው ይመስላል። ይሁዳ ነው ይሄ ዝነኛ ሰው። እና ምንድን ነው ዝናው ቢባል ይሁዳ ከክርስቶስ ጋር እኮ ሐሙስ እግሩን ይታጠባል። ሮብ ከተፈራረመ በኋላ ከአይሁድ ጋር በዋጋ ከተስማማ በኋላ አምላኩን ለመሸጥ ሐሙስ ሄዶ እግሩን ይታጠባል ቁጭ ብሎ። እና እንዲህ አይነት ሰዎች አሉ፣ አስመስለው የሚኖሩ ሰዎች። እና የዚህ ሰው ተከታዮች ጊዜ ነው ማለት ይቻላል። ተደብቆ ሰውን ማጥቃት፣ ተደብቆ መውጋት፣ በመሳምና በሰላምታ አሳልፎ መስጠት ያለበት ነው። እና እግዚአብሔር ምድራችንን ከማስመሰል ሰላምታ ከሽንገላ ከንፈር ሊለያት አስቦ ነው ይላሉ አንዳንድ አባቶቻችን። ምክንያቱም እኛ ኢትዮጵያውያን ሰላምታችን በጥንት ዘመን በአምኃ ቅድሳት ነው። ቤተክርስቲያናችን በቅዳሴ ጊዜ ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በበይናቴክሙ በአምኃ ቅድሳት ነው የሚለው።
ጸልዩ፣ ስለ ፍጹም ስለሆነች ስለ ሰላም ጸልዩ፣ ፍጹምትም ስለሆነች ፍቅር እርስ በራሳችሁ እጅ ተነሳሱ። ልዩ በሆነች ፍቅር በቅድስት በሆነች ሰላምታ በተቀደሰች ሰላምታ እጅ ተነሳሱ ይባላልና ቅዳሴ ላይ አይተህ ከሆነ መሃል ላይ እቺ ጸሎት ስትባል ሁሉም በየአራቱ ማቅጣጫ ሰላም ይባባላሉና ሰራዩ ዲያቆንና ንፍቁ ዲያቆን ወጥቶ በአራቱ ማቅጣጫ እጅ ይነሳሳሉ። የኢትዮጵያውያን ሰላምታ ሃይማኖታዊ መሰረት ስላለው እንዴ ነበር። ከጊዜ በኋላ ደግሞ ያው አንዳንድ ታሪክ ጻፊያን የሚነግሩን የእጅ መጨባበጥ ሰላምታ ከጣሊያን ጋር እንደተቀበልን ይነገራልና ጽሑፎችም ላይ አንብቤያለሁ። ስለዚህ የኛ አልነበረም። ስለዚህ እግዚአብሔር ይሄን አስቀርቶ ሊያስተምረን ወደ ቀደመው ሊመለሰን ያሰበ ይመስላል። እና ህማማቱ ከዚህ ጋር የተስማማበት ምክንያት ሰላምታው ይመስለኛል። አዎ፣ በተለይ መጨባበጧ ነገር ኢትዮጵያውያን የሚፋፋሙት ከረጅም ጊዜ መገናኘት በኋላ ነው እንጂ በየቀኑ አይደለም። አሁን ደግሞ ከናፍሮ ጎሆሎት በስቷል። የስምንተኛው ሺህ ምልክት ነው። መዝሙር 11 ላይ የስምንተኛው ሺህ ዘመን መዝሙር ይላል መጽሐፋችን። ስለ ስምንተኛው ሺህ ዘመን ዳዊት የዘመረው መዝሙር ነው። አድህነኒ እግዚኦ እስመ ኃልቀ ኄር ወውህደ ሃይማኖት እምጓለሚያሁ ከንቶ ይትናገሩ አሐዱ ምስለ ካልኡ ይልና በከናፍረው ጎህሉት ልበው በልብ ይትናገር አድነኝ ደግሶ አልቋልና ይላል። በሰው ልጆችም መተማመን ጎድሏልና በሽንገላ ከንፈር ሁለት ልቦ ነው ይነጋገራሉ። የውሸት ከንፈር፣ የውሸት ሰላምታ፣ የውሸት መጨባበጥ፣ የውሸት መሳሳም ያደርጋሉ ይላል። እና ከናፍረው ጎህሉት ጠፍቷል ማለት ነው። እና ኮሮናን ጉዳቱን የምናስብበትን ያክል ካረባ ሰላምታ ከርቀት እጅ መነሳሳቱ የተሻለ ነው እንላለን። እና ይሄ ሳምንት ከዚህ ሳምንት ቀድሞ ይሁዳ የተባለ ኮሮና የተባለ ይሁዳ ገብቶ የነበረውን ፍቅራችንን አቀዝቅዞታል። ግን ቢሆንም እኛ ክርስቲያኖች በምስጢር የማስታረቅ ጠባይ ስላለን ባንጨባበጥም ልባችን ይገናኛል እና እጅ መነሳሳታችን የጥንት ታሪካችን ነው ለማለት ነው። በእርግጥ ነው ህማማቱ ቀድሞ ገብቷል። ህማማቱ በህመምና በበሽታ ገብቷል። ግን አብሮ ከትንሣኤው ጋር ይወጣል። የነገውን ብርሃን ከትንሣኤው ቀጥለ ያሉትን በዓለ ሃምሳ በደስታ እናሳልፋለን። የአካል መቀራረቡ ሳይሆን የልብ መቀራረቡን የበለጠ እናሳድጋለን ብዬ ተስፋ አለኝ። ትልቁም ነገር እሱ ነው ደግሞ። በዚህ ወቅት ላይ የትንሣኤ በዓል አሁን ካለንበት ሁኔታ ጋር ተያይዞ ምን የሚነግረን ነገር አለ? ትንሣኤ ጋር ተያይዞ የሚመጡ ነገሮች፣ ከትንሣኤ ጋር ያሉት አስተምህሮች፣ ታሪኩ ያለው ነገር፣ ምክንያቱም ከመከራ በኋላ ነው ይሄ ትንሣኤ የመጣው። ከሞት በኋላ ከኢየሱስ ክርስቶስ ስቅለት በኋላ ነው ትንሣኤው የመጣው። አሁን ደግሞ እንግዲህ ፈተና ውስጥ ነን ነው የሚባለው። ያው ብዙ ሰዎች እየተቀጠፉ ነው። ከዛ በኋላ ግን ያለውን ነገር ደግሞ አሻግሮ ማየቱ ላይ ከአርብ ጀምሮ ብናስበው አርብ ነው መነሻው። ለእሁድ አርብ መነሻው ነው። ሁሌ የእሁድ ለእሁድ አጥቢያ አርብ ነው። አርብ መነሻ ነው። የድህነት መነሻ አርብ ነው። እግዚአብሔር ዓለምን ፈጠረ። ቅድመ ዓለም በጥንት ተፈጥሮ ዓለምን ከሰራ በኋላ በዕለተ አርብ ሰውን ከምድር አፈር ሰራው። ከዛም በኋላ በአፍንጫው የህይወት እስትንፋስ አለበት። ሰው ሕያው ነፍስ ያለው ሆነ። እግዚአብሔር አርብ ቀን ዓለምን ፈጠረ። በጥንት ተፈጥሮ ዓለም ሲፈጥር በመጀመሪያው ሳምንታት ውስጥ ዓለም ሰማይና ምድርን በፈጠረ በስድስተኛው ቀን ሰውን ፈጠረ። ሰውን የሥራው መጨረሻ አደረገ። ዓለምን ሲፈጥር በሁለት መንገድ ፈጥሯል። እምኀበ አልቦ ሀበቦ ግብርም ግብር ነው። ከኢምንት ወደ ምንት፣ እንደገና ከምንት ወደ ምንት ነው። ከምንምነት ፈጠረ። ከዛ ቀጥሎ ደግሞ ከፈጠረው ላይ ሰራ። ከፈጠረው ላይ የሰራው ሰውን ብቻ ነው። ክቡር አድርጎ ሰራውና ሌሎችን ፍጥረታት አሁን መላእክትን በአርምሞ ነው የፈጠረው። ከዛም በኋላ ለይኩን ብርሃን እያለ ሲናገር የሚሰሙ መላእክት ነበሩና በቃሉ ፈጠረ። ከዛም በኋላ ደግሞ ሰማይና ምድርን በፈጠረበት ቃሉ ያንን ጭቃ አድቦልቦሎ የፈጠረውን እንደገና ሰራው። ይሄ በዚህ መንገድ ነው እግዚአብሔር ዓለምን ወደዚህ ዓለም ያመጣበት መንገድ። የሁሉም ባለቤት ነው እግዚአብሔር ዓለምን የፈጠረበት መንገድ ማለት ነው። ግብርም ግብር ሰራው። ይሄ የተፈጠረው ሰው አርብ ቀን የተፈጠረው ሰው በደለ፣ አጠፋ፣ ህይወቱ ተበላሸ፣ ጀርባውን ለእግዚአብሔር ሰጠ፣ የቅድስና ክብሩን አጓደለ፣ የነበረውን ሰብእና አዘቀጠ፣ የታዘዘውን ትእዛዝ ረሳ፣ የእግዚአብሔርን ፍቅር ዘነጋ፣ ከዲያብሎስ ጋር ተስማማ። አለማመኑ በእግዚአብሔር አለማመኑ የፈጠረውን እግዚአብሔር ስለሳተ እግዚአብሔርን ካደ። ያን ጊዜ በአመለካከት ሰው ወደቀ። ምልዑ በኩል የሆነውን እግዚአብሔርን ልክ ድምፁን ሲሰማ በለስ ከበላ በኋላ ከዛፍ ጀርባ ተሸሸገ። በውኑ እግዚአብሔርን ዛፍ ይከልለዋል? ኃጢአት ስትሰራ እግዚአብሔርን ኃጢአት ሰውየውን ብቻ ሳይሆን የሚጥለው ጭንቅላቱንም ይጥለዋል የሰውን። ስለ እግዚአብሔር ያለን ግንዛቤ ይጫጫል ባኗኗራችን ልክ ማለት ነው። እኛ ደካሞች ስንሆን በደካማ አይምሮ እግዚአብሔር ከእኛ እኩል የደከመ ይመስለናል። እና አዳም ዛፍ እግዚአብሔርን እንዳይ የሚያደርገው አስመሰለው። ዛፎችን የፈጠረ እግዚአብሔር። ለዚህ ነው ዳዊት አይቴን ውር መንፈስ ከአንተ ወደ ማን ሄዳለሁ? ከመንፈስ ወደ የተሸሻል ሰማይ ሰማያት ቦታ በዚያ አለ ወእመኒ ወረድኩ ውስጥ ተቀላይ ህየን ያለሁ በጥልቁ እንኳን ብገባ አንተ አለ። እግዚአብሔርን የሚሰውረው የለም። አይኖቹ በስፍራ ሁሉ ናቸው።
ሰው ግን አጥያት ሲሰራ እግዚአብሔር ማያ አይመስለው እና ለዚህ ነው ዳዊት ሰነፍ በልቡ እግዚአብሔር የለም ይላል። ዓለም ላይ ምድሪቷን ያቆሸሸዋት ያሉ ሰዎች እግዚአብሔር የለም ብለው ስለሚያስቡ ነው ወይንም እነሱ ስለተደበቁ እግዚአብሔር ማያያቸው ስለሚመስላቸው ነው። ምድርን የፈጠረ አይንን የፈጠረ እግዚአብሔር ያያል ይላል ዳዊት። ለነዚህ ሞኝ ሰዎች አይንን የፈጠረ ያይምን ጆሮን የፈጠረ አይሰማምን ይላል። ስለዚህ ሰው ልክ አጥያት ሲሰራ አጥያት ሰውን ዝቅ ያደርገዋል ማለት ነው። ባሰፈም ባመለካከትም በሰብና በሊና ወደቀ። ያንንም ሰው ድጋሚ ለማቆም እግዚአብሔር አርብ ቀን መጣ መስቀል ላይ። አርብ በጣም ልዩ ቀን ነው በፍጥረት ታሪክ ውስጥ። ከዛ እለተ አርብ የፍጥረታት ሁሉ ታሪክ እንደገና በአዲስ ተፈጥሮ ሊታደስ ያ የወደቀውን ሰው ሊያነሳው መጀመሪያ የፈጠረውን ሰው ስለወደቀ በአዲስ ተፈጥሮ በክርስቶሳዊ ሰውነት አዳማዊ ሰውነት ስለወደመ ስለተሰበረ ስለተኮላሸ ስለተበላሸ እንደገና አዲስ ህይወት ሊሰጠው በአዲስ ተፈጥሮ ሊያቆመው እግዚአብሔር አርብን በአርብ ተካውና የብሉይ ኪዳኑ አርብ ሰው የተፈጠረባት ናት የመጀመሪያው አርብ። የአዲስ ኪዳኑ የመጀመሪያው አርብ ደግሞ እለተ አርብ ሰው ድጋሚ የተፈጠረባት ናት። ድጋሚ በንጹህ ልብ በንጹህ ሰብና በንጹህ ሰውነት ተፈጠረ። ያ ሁሉ ነገር ግን ሲሆን እግዚአብሔር እየሞተ ነበር ይሄን ያደረገው። የመጀመሪያውን ጭቃር ቦልቦሎ አፈር ሰርቶ እግዚአብሔር ሰራ ያንን ሰው። ያሁኑን ግን እግዚአብሔር ሞቶ ነው የሰራው። እና እግዚአብሔር ዓለምን ካዳነበት ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል ይላሉ አባቶቻችን። ምክንያቱም ራሱ ሰው ሆኖ መጥቶ ዋጋ ከፍሎ ተገርፎ ተሰቃይቶ ነውና አርብ ከባድ ቀን ነው። እና አርብ ቀን የምናስባቸው በርካታ ሰዎች አሉ። በዚህ ሰዓት ለመጥቀስም የሚከብዱ ሰዎች አንደኛው ይሁዳ ነው። አሳልፎ መምህሩን የሸጠ ለ30 ዲናር ዲናሩ አይደለም ይሁዳ ሰይጣን ወደ ልቡ ስለገባ ነው እንጂ ከረጢት ሙሉ ብር የሚይዘው እንዴት አምላኩን ይሸጣል? ገንዘብ ያጅ ነው። ነገር ግን በ30 ዲናር አምላኩን ለመሸጥ ይሁዳ ተማማልና በታሪክ ውስጥ በቃ ይሁዳን እንደመምሰል ያለ ትልቅ አሳፋሪ ነገር የለም። ይሁዳ ጥሩ ስም ነው ያለው። ይሁዳ ማለት ተአማኒ ማለት ነው። በዚህ ዘመን ግን ይሁዳ የሚል ስም የሚይዘው የለም። ምክንያቱም ይሄንን ስም ይዞት ገደል ገባ። ታማኝ የሚባለውን ስም ይዞት ገደል ገባ ይሁዳና በዚህ ስም ውስጥ መድኃኒቱን ስለሸጠ አዲስ ኪዳን ውስጥ ከማይጠሩ ልጅ ከማይሰየምባቸው ስያሜዎች መካከል አንዱ የይሁዳ ስም ሆነ። ከዛ አርብ ከባድ ግርግር ነበር። የአርብ ቀን ህይወት በጣም አደገኛ ነው። አርብ ቀን እናስባቸው ሰዎች አሉ። ይሁዳን እናስባለን፣ ጴጥሮስን እናስባለን። ሁለቱም አምላካቸውን ክደዋል። አንደኛው ሙሉ ለሙሉ ክዶ ካፈርኩ አይመለሰኝ ብሎ ሄደ። ሁለተኛው ጴጥሮስ ግን በደልኩ ብሎ ተመለሰና በዚህ ዘመን ሀገር እንድትፈርስ ኢትዮጵያ እንድትበላሽ ዘረኝነት ሲያውጁ ህዝቡን ሲያፋጁ የነበሩ ሰዎች ጴጥሮሳዊ ሰብእና ቢኖራቸው ካፈርኩ አይመልሰኝ ብለው በዛው ከሄዱ ይሁዳዊ ሰብእና ነው ቢኖራቸው። ስለዚህ ጴጥሮሳዊ ሰውነት ጴጥሮስ በአትክልቱ ቦታ በጌቴሴማኒ ሐሙስ ማታ መድኃኔዓለም ሲጸልይ ይህች ጽዋ ከኔ ትለፍ እያለ ሲል ደቀ መዛሙርቱ ሲተኙ ጴጥሮስ ተኝቶ ነበር። ተነሳና ጸልይ ወደ ፈተና እንዳትገቡ ብሎት ነበር። እዛ ቦታ ላይ አንቀላፋው ጴጥሮስ ሊቀ ካህናቱ ግቢ ጌታን እየደበደቡ በመቃ እየደበደቡ አስሮ ሲወስዱት አላውቀውም አለ እሳት እየሞቀ። እዛ ጋር ባይተኛ ኖሮ እዚህ ጋራ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ነው የሚለው መጽሐፍ። ስለዚህ የመንቃትን ህይወት ጴጥሮስ ያስተምረናል። ጴጥሮስ አላውቀውም ካለ በኋላ 3 ጊዜ ክዶ ጌታ ሲያየው ወደ ውጭ ወጥቶ አለቀሰ። አርብ ለጴጥሮስ ትልቁ የጸጸትና የሐዘን ቀኑ ነበር። ባህር ላይ እንዲራመድ የፈቀደለትን መናበር ክቶ ሲመግብ ያየውን የአራት ቀን ሬሳ ሲያስወጣ ያየውን መድኃኒት በናይን ከተማ ቃሬዛ ነክቶ ህይወት የሰጠውን እግዚአብሔር ለምጻሙን ንጻ ውሩን ብራሲል የነበረውን መድኃኒት እሳት እየሞቀ ሲመታ ዝም ሲል አላውቀውም አለና በጣም ተጸጸተ። ሰው የትኛውንም ያክል በደል ቢበድል እግዚአብሔርን ይቅርታ ከጠየቀ ይመለሳል። እና በዚች ሀገር ላይ ስህተት የሰሩ ሰዎች ካሉ ቢመለሱ ሰዓቱ ልክ ጴጥሮሳዊ ህይወት ሆነላቸዋለች። እና ይሁዳ ያስተምራል፣ ጴጥሮስ ያስተምራል። ይሁዳ ግን አልተመለሰም፣ ሄደ። ልክ እንደ አዳምና እንደ ሰይጣን ማለት ነው። አንዳንድ ሰዎች ሰይጣንን እግዚአብሔር አልማረውም፣ አዳምን ለምን ማረው ይላሉ፣ ለአዳም ለምን ሞተለት ይላሉ። ዲያብሎስ በደለ፣ ይቅርታ አልጠየቀም፣ በዛው ሄደ። አዳም ግን በደለ፣ ይቅርታ ጠየቀ። በዚህ መካከል ነው ልዩነት። እና ይቅርታ እንደሚለውጥ እናያለን፣ በአዳምና በጴጥሮስ እናያለን። ሁለተኛው ሌላው ደግሞ የምናየው ይሁዳና የጴጥሮስን ይህን ያልካየን ይበቃል። ሌላው ደግሞ የምናየው በዚህ ጊዜ ጲላጦስ የሚባል ሰው ነው። በሮም የተሾመ ሮማዊ ገዢ ነው። ክርስቶስን ሊሰቅለው አልፈለገም። ነገር ግን እስከ መጨረሻ ሰዓት ተሟግቷል። ሚስቱ ህልም አይታለች። በዚህ ንጹህ ሰው አንዳች ነገር እንዳታደርግ በሌሊት ህልሜ እንቅልፍ አጥቻለሁ ብሏል። እርሱ ደግሞ ይኸው ንጉሳችሁን እንዴት ልስቀለው ብሏል። እስራኤላውያን ትልቁን ስህተት የሰሩት ቀጥሎ ያሉት ባለታሪኮች እነሱ ናቸው። ከቄሳር ሌላ ንጉስ የለንም አሉ። የእግዚአብሔርን ንግስና ለምድራዊ ንግስና ስለሰጡ አንድ ሙሉ ብሔር፣ ብሔር ማለት ሀገር ማለት ነው፣ አንድ ሙሉ ህዝብ አይሁዳዊ የሚባለው ህዝብ ለሚቀጥለው ትውልድ ከአዲስ ኪዳን በኋላ የእስራኤልን ታሪክ ስናየው ብዙ መከራዎችና መገፋት በዓለም ላይ ጥላቻ እንዲደርስባቸው ይሄ ቃላቸው ፈረደባቸው። ለዚህ ነው መድኃኔዓለም የአባቶቻችሁን ጽዋ ትሞላላችሁ ይላቸዋል ማቴዎስ 23 ላይ። የአባቶቻችሁን ከረጢት ሙሉ፣ የነቢያትን መቃብር የምትሰሩ
ነቢያትን የምትቀብሩ የጻድቃንን መቃብር የምትለስኑ እናንተ ክፎች በአባቶቻችን በነቢያት ዘመን ብንኖር ኖሮ እነሱ ነቢያት ላይ እንዳደረጉት አናደርግም ነበር ትላላችሁ። ያባቶቻችሁ የነቢያት ገዳዮች ልጆች ስለሆናችሁ ከረጢቶቻችሁን ሙሉ አላችሁ። ያባቶቻችሁን ከረጢት ሙሉ ምን ማለት ነው? እነን ስቀሉኝ ማለት ነው። እና ምሱን ሰቀሉት። ቄሳር ነው ንጉሳችን አለ። የእግዚአብሔርን ክብር ለቄሳር ሲፈጡ ይሁዳ ወረደች። ታሪክ ተበላሸ። ከዛ እግዚአብሔር የማዳን ታሪኩን በመላው ዓለም አንሰራፋ። ዛሬ ኢየሩሳሌም የምትጎበኝ የምንሳለማት የክርስቶስ ኪዳነ ተግር ምንለባት እንጂ አምናው አዲስ ኪዳን የተቀበለው አይሁዳውያን ሚኖርባት ምድር አይደለችም። አይሁዱ ለጊዜ ሰቃልያነ ክርስቶስ ሆነ ሚኖርባት ናት። ጴጥሮስን በጲላጦስ ፊት ይሄን ቃል ስለተናገሩ ማለት ነው። የጲላጦስ ደግሞ ትልቁ ስህተት ጌታውን ከሰጠ በኋላ ከዚህ ደም ንጹህ ነኝ ብሎ ከታጠበ በኋላ የንግስናውን አላፊነት ለመውሰድ ገረፈ። ታጥቦ ተመልሶ አጠፋ። ሁለተኛ ነገር በቄሳር ላይ የተነሳ ነው። የቄሳርን ንግስ ራስ ስላሉት ምንም እንኳን ኢየሱስ ክርስቶስ ንጹህ መሆኑን ቢያውቅም እንኳን ለምድራዊ ነገር ሲል ትልቁን ክብሩን አጣና ጲላጦስና አይሁዳውያንን የሚመስሉ ሰዎች ትልቅ ስህተት ይሰራሉ። የአይሁድ የውድቀት ምልክት መሪዎቻቸው ናቸው። አሁንም ብዙ ህዝብ ለህዝብ የሚጣላባት ሆናለች ኢትዮጵያ። ከኮሮና በፊት የነበረው ታሪካችን የሶስት የአራት ወር ታሪካችን ያለፈ ዘመን ታሪክ እየተረክን እምናስገድል ሰዎች በስተን ነበር። ይሄን ነገር ያመጣነው ልክ እንደ አይሁዳውያን መሪዎች ነው። ሙሉ ህዝብ እንዲጠላ በመሪዎች ምክንያት ያንድ ወቅት በቃ ያወቅት ሁሉ ግዜ አንዱ ገዳይ አንዱ ማቾን የሚቀጥል ይመስል ግፍ ያሰሩ የሚመጡ ሰዎች ነበሩ። ኮሮና አስቆማቸው እንጂ ልክ እነዚህ ሰዎች እንደ አይሁዳውያን የሚጠላ ብሔር እንዳይመጣ ለሚቀጥለው ትውልድ ራሳቸውን መመለስ እንዳለባቸው ያስተምራል። ሌላው የትኛውንም ያህል ባለ ጸጎች ምንሆን የትኛውንም ያህል ነገስታት ምንሆን በእምነት ጉዳይ ላይ ቅድሚያ ለእግዚአብሔር መስጠት እንዳለብን ከጲላጦስ እንማራለን። ምክንያቱም ንጹህ ነው ከተባለ ክብራችንን ብናጣ ይሻላል። ይሄንን ያሳየናል። የመጨረሻው ደግሞ የህዝቡ ጫጫታ ነው። አርባ ምን ነው ያ ህዝብ ክርስቶስ ላይ እንደዛ የተንጫጫበት ህዝብ እኮ ከጁ በረከት የበላ ህዝብ ነው። አምስት እንጀራና ሁለት አሳ ከአንድ ረኛ ተበድረው ህዝቡን ሲመግበው እየተመለከተ የነበረ አብሮ የበላ ህዝብ ነው። ይሁሳና አለት በዘንባባ እሁድ ብሩክ ዘይመጽ በስመ እግዚአብሔር ይያለ የዘመረ ያዘሉት ህፃናት ያዘሏቸው ህፃናት የዘመሩበት እለት ነው። አምስት ቀን ባልሞላ ልዩነት ውስጥ ተመልሶ ስቅሎ ስቅሎ አለ። ሰው ምን ያህል ባህሪው እየባከነ ሲሄድ የድህነትን መስመር ካልያዘ ግልጽና ቀጥተኝነት ሲጎድለው መንፈሳዊ ሴት የጎደለ ሲሆን የሚገለባበት እንደ ስስ ጠባዩ የሚቀያየር መሆኑን ያሳያልና አርብን ላየ ሰው የአርብን ቁስል ላየ ሰው የእሁድን ትንሳኤ ማንም አይጠብቅም። ለዚህ ነው እሁድን ትንሳኤን እንዲፈሩ ያደረጋቸው። ሌላው ደግሞ ምናየው ቅዳሜ ነው። ቅዳሜ በጥንተ ተፈጥሮ እግዚአብሔር ያረፈበት ቀን ነው። በአዲስ ኪዳን ደግሞ እግዚአብሔር በመቃብር ያርፋል። ያኔ ሰውን ከፈጠረ በኋላ አረፈ። አሁን ደግሞ ሰውን እንደገና ከፈጠረው በኋላ በሲኦል ሄዶ ለነፍሳት ሰበከላቸው በነፍሱ በስጋው ደግሞ በመቃብር ኖረ። ይሄ በጣም ከባድ መልእክት ነው። እዚህ ቦታ ላይ ጠላቶች ያልጠበቁትን ወዳጆች ያልጠበቁትን ትንሳኤ ጠላቶቹ ሲጠብቁ እናያለን። ይሄ አሳች አሉት መድኃኔዓለምን ክብር ለስሙ ይሁን እና አሳች ነው እርሱ አሉ እና እነሳለሁ ሲል ሰምተናል አሉ የማቴዎስ ወንጌል ምዕራፍ 27 ላይ እና እነሳለሁ እንዳለ ሰምተናል። ስለዚህ አሉ ተነስቷል እንዳይሉ ደቀ መዛሙርቱ በኋላ በሩን እናስጠብቃሉ። በታሪክ ውስጥ ለመጀመሪያ ጊዜ የሞተ ሰው እንዳይነሳ በወታደር ተጠበቀ። በታሪክ ውስጥ ለመጀመሪያ ጊዜ የሞተ ሰው ይነሳል ተብሎ መቃብር ተቆልፎ ወታደር በር ላይ ቆመ። የሞኝ ታሪካቸው ነው እና ከገደሉት በኋላ ከሰቀሉት በኋላ ወደ መቃብር ከወረደ በኋላ እንኳን ኃጢአታቸው እየተከተላቸው ስለሆነ እርግጠኞች ነበሩ። ልባቸው ነግሯቸዋል። የኃጢአታቸውን ደሞዝ የኃጢአታቸውን ሂሳብ እንደሚያወራረዱ አውቀውታል። ምክንያቱም ጌታ ምን ብሏቸዋል በስጋዊ እናንተ ጻፍት ፈሪሳውያን ቤታችሁ የተፈታ ይሆናል ብሏቸዋል። ይሄ በጣም ያስደነግጣል። ማቴዎስ 23 ቁጥር 38 ላይ ይሄ ድንጋጤ በውስጣቸው ስላለ ሊቃነ ካህናቱ ለጲላጦስ አሉት እንደወደዳችሁ አድርጉ ነው ያላቸው። በሩ ተቆለፈ። ነገር ግን እግዚአብሔር ከሁለት ቀን በኋላ መግነዝ ፍቱልኝ መቃብር ከፈቱልኝ ሳይል ዛሬ የምናከብረው ነው የትንሣኤውን ብርሃን አበራለን። የሚደነቀው ብርሃን ማንም ቢሆን እውነትን መደበቅ እንደማይችል ነው። በብዙ ታሪክ ህዝብ ለህዝብ ወገን ለወገን ወንድም ለወንድም እየተጣላ እዚህ መተናል። በተለይ የቅርብ ጊዜ ታሪካችን በጣም ጸያፍና አሳፋሪ ታሪኮች አሳልፈናል። በዚህ ሁሉ ውስጥ የውሸት ታሪክ የተረኩ ሰዎች በሙሉ እነሱ ሲሞቱ የውሸታቸው ታሪክ ምድሪቱ ላይ ያጠለሹትና ያበላሹት ታሪክ ለልጆቻቸው ይነገራል። ልጆቻቸው የሚያፍሩባቸው አባቶች ይሆናሉ እንጂ መቼም ቢሆን ውሸት አትደበቅም። አይሁድ እንዳፈሩት ዛሬም ዘረኞች፣ ብሔርተኞች፣ ጨካኞች፣ ክፉዎች፣ ተንኮለኞች የሚያፍሩበት ዘመን ይመጣል እና ይሄ ዘመን እንዳይመጣ ትንሣኤያችን የሚያስተምረን ሁሉ ጊዜ በብርሃን ዘመን የብርሃን ሰዎች መሆን በፍቅር ዘመን የፍቅር ሰዎች መሆንን ነው። ወደ ሌላኛው ጉዳይ ደግሞ እምነት አለ እዚህ ጋር ድጋሚ ደግሞ ይሄ ከዚህ ከኮሮና ጋር ተያይዞ ደግሞ
ጥንቃቄም እየተባለ ነው። እምነትና ጥንቃቄ ላይ ያለ ህስይታ ምንድን ነው? ማመንና መጠንቀቅ የሚለው ነገር ማለት ነው። ማለት እምነት እንዳለ ሆኖ ደግሞ የኛ ድርሻስ ምን መሆን አለበት? እንዲሁም ደግሞ ከሃይማኖቱ አንፃር የፈጣሪስ ድርሻ እንዴት ነው? ሁለት ነገር እናምናለን። መድኃኒት ሲመጣ በዚህ በበሽታው ምክንያት መድኃኒት ሲመጣ በእምነታችን ከሙያችን ጋራ ነው የሚመጣው። እግዚአብሔር ለጠቢባንም ጥበብን የሚሰጥ እግዚአብሔር ነው፣ ለሐኪሞችም ማዳነን የሚሰጥ እግዚአብሔር ነው። ጸበል ላይ የሚያደርገውን ስራ በዶክተርም እጅ ላይ ያደርገዋል እግዚአብሔር። ስለዚህ የሁሉም ነገር ባለቤት እግዚአብሔር ነው እና የጥንቃቄም ባለቤት እግዚአብሔር ነው። የእምነታችን መነሻ ነው። መጽሐፍ ቅዱስ ጥንቃቄ ይጠብቃል፣ ማስተዋል ይደግፋል ይላል። ምን ስታደርግ? ስታምን ነው። ስለዚህ አምነን እንጠነቀቃለን። መጀመሪያ ማመን ያስፈልጋል። ኢቭን እኮ በሃይማኖት ውስጥ እንኳን ባትኖር እምነትህ፣ ጥንቃቄ ራሱ እምነትህ እኮ ነው። ጓንት ሳደርግ በሽታው አይተላለፍብኝም ወደ ሰውነቴ አይገባም ብለህ እኮ አምናለህ። ይሄ እምነትህ ነው። ከዛም በኋላ ወደ ጓንቱን ያጠለቅከው ጓንቱ እንደሚከላከል ስላመንክ ነው። ስለዚህ እግዚአብሔር ይጠብቀኛል ብለህ ታምናለህ፣ ራስህንም ትጠብቃለህ። ስለዚህ ከኮሮና ጋር በተያያዘ ቤተክርስቲያኗ ሙሉ ዋጋ ከፍላለች። እንደማንኛውም ሁሉም ቤተ እምነቶች ዋጋ ከፍለዋል። በእውነት ለመናገር በራቸውን ዘግተዋል። ስርዓት አምልኳቸውን በእውነት በብዙ መልኩ ኦልሞስት በቤት ውስጥ እንዲደረግ አድርጓል። በዚህ አጋጣሚ ደግሞ በመላው ዓለም ላይ የሚገኙ ባለሙያዎች፣ ኪናውያን፣ አርቲስቶች፣ ሐኪሞች በተለይ እርግጠኛ ነኝ የሚቀጥለው ዓመት ላይ ይሄ የበጎ ሰው ሽልማት ለዛ ሾ ምናምን የሚባሉ አሉ አይደል፣ ኢትዮጵያ ውስጥ የሚደረጉ እነዚህ ሁሉ ሽልማቶች ለሐኪሞችና ቤታቸውን ለሰጡ በጎ ሰዎች የሚደረጉ ይመስለኛል። ተስፋ አደርጋለሁ። ምክንያቱም ባላንዶር የሚያነሳ ተጫዋች አይኖርም በዓለም ላይ። ትልልቆቹ ተሸላሚዎች ሐኪሞችና ደግ ሰዎች ናቸው። ስለዚህ ኮሮና ብቻ ሳይሆን ለወደፊትም ቢሆን የወገን መደጋገፍና የሕክምና ባለሙያዎችን መስማት ከሃይማኖታዊ እሴት ጋራ ራስን ጠብቆ እምነትን በማይሻማ መልኩ ማስኬድ ተገቢ ነው እንላለን። እስኪ ስለ ትንቢት ደግሞ ብናወራ ደስ ይለኛል። ትንቢት በሃይማኖቱ አስተምህሮ ምንድን ነው? ትንቢት በነገራችን ላይ አሁን የምንኖርበት ዘመነ ነቢያት አይደለም፣ ዘመነ ሐዋርያት ነው፣ አዲስ ኪዳን ነው። ስለ ትንቢት የሚነገረው ይሄ ማለት ትንቢት የለም አይነገርም ማለት አይደለም። አሁን እግዚአብሔር ጸጋ ሰጥቷቸው የወደፊቱን የሚያውቁ ሀብተ ትንቢት ያላቸው አሉ። ከቤተክርስቲያን ሀብታት መካከል ሀብተ ትንቢት ነው፣ የወደፊቱን ማየት ነው። ግን እንደ ነቢያት ዘመን ማውራት አይደለም። እውነት ለመናገር የሚመጡትን መከራዎች ለማስወገድ የመከራውን ዝርዝር ሳይሆን የምታወራው ቤተክርስቲያን ከመቅሰፍቱ ትውልዱ እንዲድን ምህላና እግዚኦታ ነው። ምክንያቱም ቤተክርስቲያን በቴረር በማስፈራራት ህዝቦቿን አታስደነግጥም። አሁን ፌስቡክ ላይ የምናየው ትንቢቶች ኦንላይን ትንቢት የላትም ቤተክርስቲያን፣ ኦንላይን አውደ ምህረት የላትም። ያም ተነስቶ ምድሪቱ በቃ የሚቀጥለው ሶስት ዓመት የሆነ እንደው የሆነ ቫምፓየር ፊልም ላይ ስኬሪ ሙቪ ላይ ያዩትን ነገር በቀጥታ ኢትዮጵያ ላይ ይሆናል ብለው እግዚአብሔር ጭራሽ የሌለ እና መላእክቱ በሙሉ በቃ ሰይፋቸውን ይዘው መጥቶ ጨፍጨፍ አድርገው ምድሪቱን በጎርፍ ያጥለቀልቋታል። ከዛ 7 ቀን ይዘንባል፣ 6 ቀን ይዘንባል፣ ህዝቡ ጠቅላላ በሰይፍ ያልቃል። ገዳዩ ማን እንደሆነ ሟቹ ማን እንደሆነ የማይታወቅ ንግግር አለ። ይሄ ቤተክርስቲያን የምትቀበለውም የተናገረችውም አይደለም። እንዲህ አይነት መጥፎ ዘመኖች ሲመጡ እና ወረርሽኞች፣ ችግሮች ሲመጡ ግን ታይቷቸው ህዝቡ ጸሎት እንዲያደርግ እንዲጾም፣ ይህንን መከራ በጾም እንደሚያልፍ አለዝበው የሚናገሩ አባቶች አሉ። ይሄ አባቶቻችን ትንቢት ተናገሩ ሳይሆን ወደፊት የሚሆነውን እግዚአብሔር ያሳያቸውን ተናግረው ህዝቡን ከመዓት ያድኑታል እንጂ በየፌስቡክ የሚጻፈው ትንቢት ቤተክርስቲያኗ የምትቀበለው አይደለም። በየሰፈሩ ደግሞ የሚነሱ ነቢያት ነንና ከዚህ በኋላ ከእኛ ሌላ ማንም የለም ብለው የቤተክርስቲያኗን ድምፅ የራሳቸው ድምፅ አድርገው ኦንላይን በውጭ ሀገር መኪና ገቢና ውስጥ ቁጭ ብለው ስራቸውን እየሰሩ በመካከሉ ግን ኢትዮጵያ ትጠፋለች ብለው ይሄ ትንቢት አይደለም። ህዝቡን ማስፈራራትና የሀገሪቱን ሰላም ያለመመኘት ውጤት ነው። ስለዚህ ቤተክርስቲያኗ በትንቢት ጉዳይ ላይ እንዲህ አይነት በየመንደሩ የሚነገሩ አስተምሮ ከናካቴው የላት። በአባቶች በኩል የሚነገር እንኳን ነገር ካለ በቅዱስ ሲኖዶስ ፈቃድ፣ በቅዱሳን አባቶቻችን ትእዛዝ እና በገዳማውያን አባቶች ትእዛዝ ህዝቡ ጸሎት እንዲያደርግ፣ ጾም እንዲጾም በቅዱስ ሲኖዶስ በኩል ስርዓቱን ጠብቆ የሚታወጁ ጾሞች አሉ እና የማይታለፍ መከራ የለም። እናልቃለን ብሎ ትንቢት የለም። ከሚመጣው ቁጣ እንድታመልጡ ጸልዩ ነው። ሳይነገረን አይጨርሰንም እግዚአብሔር። በእርግጥ በደለኞች ነን፣ ኃጢአተኞች ነን። አሁንም እያወራረድን ያለ ነው የበደላችንን ሂሳብ ነው። እንደውም ኢትዮጵያ አልተቀጣችም እኮ ታሪካችንን ወደ ኋላ 3 ወር 4 ወር ወደ ኋላ መለስ እንኳን ብንል ብዙ ንጹህ ደም በየሜዳው አፍሰናል። እንደ ተራ ነገር አልፈን አይተነዋል። ስለዚህ እንደውም እግዚአብሔር በይቅርታው እየታረቀን ነው ያለው። ቶሎ ብለን ቻይናና ጣሊያን ላይ ያለውን ስናይ ደንግጠን ወደ ምህላ ገባን። ስለዚህ የባለፈውንም አንድ ላይ ንስሐ ገብተን ብናሳልፍ
እና የሚመጣውን ዘመን ብሩህ ለማድረግ ሁላችንም በጎና ቀና ለወገን የምናስብ ከዘረኝነት ከክፍፍል ከልዩነት ከመጥፎ ትርክት ወጥተን በጣም ንጹህና ሰላማዊ ምድራችንን ለሚቀጥለው ትውልድ ለማስረከብ ለልጆቻችን የምትሆን ከአባቶቻችን የተረከብናትን ሰላማዊት ሀገር ለልጆቻችን ማስረከብ የምንችልበት ህይወት ያስፈልገናል እንጂ በየቦታው የሚነገረውን ስሙ አልተባለ መጽሐፍ እዚህ አለ ቢሏችሁ እዚህ አለ ቢሏችሁ አትሂዱ አትስሙ ነው የሚለው። ግን ትንቢትና የነጻ ፈቃድስ ጉዳይ እንዴት ነው? ትንቢትን መቀየር ይቻላል ወይ? ነጻ ፈቃድ ማለት በአንድ ሰው ህይወት ውስጥ ሰው የፈለገውን ነገር የማድረግ መብት ነው። ትንቢት ማለት ደግሞ የሚቀጥለውን መናገር ማለት ነው። የሚሆነውን መናገር ማለት ነው። ትንቢት ሲነገር በቤተክርስቲያናችን ለምሳሌ በዘመነ ነቢያት ሕዝቅያስ የሚባል አንድ ሰው አንድ ንጉስ ትሞታለህ ተባለ እና የእግዚአብሔር ነብይ መጥቶ ትሞታለህና ቤትን አስተካክል አለው። ይሄ ትንቢት ነው፣ በቃ ከእግዚአብሔር የተነገረ ነው። ከዛ ፊቱን አደ ግድግዳ ዙሮ እግዚአብሔር ሆይ ማረኝ፣ የንስሐ የሚሆን ጊዜ ስጠኝ፣ እድሜ ስጠኝ ብሎ አለቀሰ። እየሄደ ያለውን ነብይ ኢሳይያስን እግዚአብሔር ተመለስ አለው። ሂድና ለሕዝቅያስ እድሜህን 15 ዓመት ጨምሬልሃለሁ አለ። አሁን ከዚያ እያይዘን ነው የምንናገረው። እግዚአብሔር ይሄ ትንቢት ይሻራል፣ ፍቅር ትንቢትን ይሽራል። መጽሐፍ ቅዱስ ምን ይላል? ፍቅር ለዘወትር አይወድቅም ይልና ትንቢት ቢሆን ግን ይሻራል ይላል ቆሮንቶስ 13 ላይ። ያን ያክል ነው። ትንቢት የሚነገረው ለማይታዘዝ ህዝብ ነው። ወደ መታዘዝ ሲመጣ ይመራል። ትንቢት ሁለት አማራጮች ይዞ ነው። እግዚአብሔር ቃሉ አይታጠፍም። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ምንድን ነው የሚለው? መጥባት የተበላ አክሙ ነው፣ ሰይፍ ይበላችኋል ይላል። ይሄ በቃ ትንቢት ነው። ላልታዘዘ ህዝብ የሚዘጋጅ ሰይፍ አለ፣ ለታዘዘ ህዝብ ደግሞ የሚዘጋጅ የበረከት ፍሬ አለ። ስለዚህ ትንቢት ወደፊት የሚሆነውን ነገር ነው። ቀድሞ ሲነገር በይቅርታና በምህረት በምህላ ታስተካክለዋል። ምድሪቱ ትጠፋለች ትገለባበጣለች ተብሎ ቢነገር ትንቢት ነው። ለምሳሌ ነነዌ ነብዩ ዮናስ መጥቶ ነነዌ በሶስት ቀን ትገለባበጣለች አለ። ከዛ የነነዌ ንጉስ ምን አለ? ክተት አዋጅ አወጀ። ልክ አሁን በሚዲያ ሁሉም ሃይማኖቶች አዋጅ እንደታወጀ የጾም አዋጅ። ከዛም በኋላ እግዚአብሔር የሶስት ቀን የምእመናኑን የህዝቡን ለቅሶ የንጉሱን ለቅሶ የህፃናትን ጩኸት ሁሉ ሰምቶ እሳቷ ወደ ምድር መውረድ ጀምራ ተመለሰች። እግዚአብሔር በምህረት ቁጣውን በትዕግስት መዓቱን በምህረት የሚመልስ መሐሪና ይቅር ባይ አባት ነው። ከእናንተ ጋር ከመንፈሳዊ መምህራን ጋር ተያይዞ ደግሞ ስለ እሱ እስኪ እናወራ። ምክንያቱም ብዙ ተከታዮች አሏቸው፣ ብዙ ሰዎች እነሱን ይሰማልና ከትምህርታቸው ጎን ደግሞ እነሱ የሚቀመጡበት ቦታ አለ። የሚያስተምሩት ነገርና መሆንና እንዲሁም ደግሞ የሚያስተምሩት ነገር የሚናገሩትና የሚሆኑት ያሉበት ቦታ እውነታው እንዴት ነው? እንዲሁም ደግሞ እንዴትስ መሆን አለበት? መምህር ክርስቶስ ነው። ፍጹም መምህር ክርስቶስ ብቻ ነው። በዚህ ምድር ላይ የሰው ፍጹም የለም። ነገር ግን አንድ ሰው ራሱን ትልቅ ማዕረግ ላይ ካስቀመጠ በኋላ ለህዝቡ ተላላፊ በሽታ መሆን የለበትም። እግዚአብሔር ክርስቲያኖችን ተላላፊ በሽታ እንዲሆኑ አልፈራቸውም። ማለት የፈለግኩት አሰናካይ መሆን የለባቸውም። ክርስቲያን ማለት በተራራ ላይ የተሰራ ቤት ማለት ነው። ተራራ ላይ የተሰራች ቤት ልትሰወር አይቻላትም። እና አንድ አገልጋይ ሁሉም ሰው ያውቀዋል፣ ያየዋል። የሚታይ ከሆነ ራሱን በተቻለ አቅም ለሌሎች በሽታ ከሚሆንባቸው ስፍራዎችና ህይወቶች፣ አነጋገሮች፣ አካሄዶች መጠበቅ አለበት። ከዚህ በተረፈ ግን ወድቆ እንኳን ቢገኝ ለህዝቡ የምናገረው ሰው መሆኑን ነው። እኔ ፍጹም አይደለሁም። ስለዚህ እኔ ለህዝቡ ልሰጥ የምችለው አገልጋይ ነኝ። ሙዙን ነው የምሰጣቸው። ልጦ መብላት ነው ያለበት ህዝቡ። ህዝቡ የተናገረ ሁሉ አንድ አሁን እንደው ነጠላ አደግድጎ ብቅ ያለ ሁሉ በየቦታው ላይ ተቀምጦ እንግዲህ ገባ ገባ በሉ ገባ ገባ በሉ ያለ ሁሉ ትንሽ ፎሎወርስ ምናምን ላይክ እና ሼር ካገኘ በቃ የበቃ አድርገው ያስቡታል። ያ ልጅ ግን እኮ ትንሽ ደንበኛ እስኪመጣለት ሊሆን ይችላል፣ ወይንም ስራ ወይንም አለቃው መጥቶ ስራ እስኪለው ሊሆን ይችላል እኮ እዛ ጋር ዝነኛ የሆነው እና በመሀል ሊያቋርጥ ይችላል ስራ ላይ እና አይታ ከሆነ እንግዲህ ስራ ነበርኩ አሁን ደግሞ ድጋሚ ግቡ ማቴዎስ ወንጌል ላይ ነው ያቆምነው ሊል ይችላል። የእግዚአብሔርን ቃል የሚያክል ነገር እየተዘጋጀ በመሀል አትወጣም። አሁን ቅዳሴ እየቀደስክ በመሀል ቆይ ስራ አለብኝ ስራ ሰርቼ ልምጣ ብለህ አቋርጠ እንደገና ከቅዳሴው አትጀምርም። የሚቆርብ ሰው አለ አይደል? ወንጌል ገበታ ነው። ስለዚህ ይህን ያህል ደግሞ እንዲህ አይነት ሰዎች አሉ። ይሄ ማለት ምንድን ነው? ሰዎቹ መጀመሪያውኑ ለአገልግሎት የበቁ አይደሉም። መማርና መታወቅ ይለያያል። ማወቅና መታወቅም ይለያያል። መማርና መሾም ይለያያል። ማወቅና መታወቅ ይለያያል። ስለዚህ ምእመኑ ከማን ምን መማር እንዳለበት፣ የት ነው የተማርከው፣ ማን ነህ አንተ፣ የምትነግረን ነገር ጥሩ እንኳን ቢሆን መነሻና መድረሻ ምንድን ነው፣ እንዴት ነው ብሎ እያበጠረ መስማት አለበት ብዬ አምናለሁ። ሌላው መምህራን የተባሉ በሙሉ ቅድም እንዳልኩት
ከፍ ብለው ስለሚታዩ በእነሱ ምክንያት እግዚአብሔር እንዳይሰደብ ራሳቸውን መጠበቅ አለባቸው። ከዚህ ሁሉ ጋር ግን አያይዘን እናስተባው ሰው ሁሉ ፍጹም አይደለም። ዛሬ እንደዚህ መታየው መምህር ጳውሎስ ነገ ሊሰበር ይችላል እግዚአብሔር ካልጠበቀው። ስለዚህ የሚሰማው ምእመን ለመምህራኑም የሚጸልይ እሱም ደግሞ እያረመ የሚሰማ ሙዙን እየላጠም ይበላ ማለት ነው። የሰውየውን ደካማ ጎን አስወግዶ ጥሩ ጥሩውን መያዝ ነውና አንዳንዴ ስሜታዊ ስንሆንኛ የራሳችንን ሁሉ ልናወራ እኮ እንችላለን። አላማችንን ከሳት ነው ማለት ነው፣ አገልጋይ ማለት ነው፣ በጀነራል ነው ማለት እና እንዲህ አይነት ነገር ሲከሰት ሰው መመዘን አለበት። አቅረብኩ ለከሳተው ማየቁ ሁሉም ሰው አስተዋይ ነው። ህሊና አለ። ቅድም ስለ ነጻ ፈቃድ አንስተሃል። ነጻ ፈቃድ ማለት የሚጠቅመኝ የማንሳት መብት እንጂ ወደ ኃጢአት የመግባት አይደለም ብዬ ነው ማለት ነው። ሰው የሰው ልጅ እግዚአብሔር በፈቀደ በሰጠው ስልጣን ሁሉን ማድረግ ቢችልም የልብ መሻት ሁሉ የእግዚአብሔር አይደለምና ለነገ የሚያሰጠውን መስራት አለበት። አንተ እዚህ ሚዲያ ላይ ይሄ እቺ ጠረጴዛ ጋር የምታቀርባት ነገር ከተሰራልህ ህግ ጋራ ነው። ግን በተሰራልህ ሰርክል ውስጥ ግን ለልብ መንቀሳቀስ ትችላለህ። ልክ ከዛ ስትወጣ ምን ትሆናለህ ማለት ነው? የምታጣው ነገር አለ። ህይወትም እንደዚህ ነች። እግዚአብሔር ነጻ አድርጎ ሰጥቷል። ኃጢአትም ጽድቅም የመስራት እዚህ ቦታ ላይ ያለ መስራት መብት እኮ አለ። አንተ ያለ መስራት መብት አለ ማለት ምንድነው? ደሞዝን አትቀበልም ወይንም ስራህን አትሰራውም ማለት ነው። ስለዚህ ለሚደርስብህ ነገር ኃላፊነቱን ትወስዳለህ። ነጻ ፈቃድ ይሄ ነው። ነጻ ፈቃድ ጥሉ ስትሰራ ይሰጣል። የመስራት መብት ነው እንጂ ደሞዝ የመቀበል መብት አይደለም። ደሞዙን የሚያስተካክለው እግዚአብሔር ነው። ፈተና መብት ነው፣ ውጤት ግዴታ ነው። አለመፈተን ትችላለህ፣ ኢንኮምፕሊት ትሆናለህ። ስትፈተን በደንብ ካጠናህ ደግሞ ውጤትህ ግዴታ ነው፣ ይመጣልሃል። ስለዚህ ማንኛውም አገልጋይ የአገልግሎቱን ዋጋ ማወራደዱ ስለማይቀር ለህዝቡ ተላላፊ በሽታ፣ አድማ ቀስቃሽ፣ ረባሽ፣ ህዝቡን ተስፋ አስቆራጭ፣ ቴሮሪስት፣ ችግር ፈጣሪ፣ እናቶችን የሚያስደነግጥ፣ ሽማግሌዎችን የበለጠ የሚያስጎነብስ፣ የሆነች ጫፍ ይዞ እዛ ጠር ዞርጉሮ ራሱን እግዚአብሔር አድርጎ የሚናገር መሆን የለበትም። ሌላው ደግሞ እንግዲህ አሁን ያለንበት ወቅት ይታወቃልና ህብረተሰቡ ደግሞ በአንድነት መሰለፍ ያለበትም ወቅት ነው። እየተባበረም ነው። ነገር ግን ይሄ ከዚህ በፊት የነበረንበት ሁኔታ እናቋለን። ትንሽ መለያየቶች ነበሩ፣ በጣም መከፋፈሎች ነበሩ። አሁን ይሄኛው ደግሞ አንድነቱን ይዞት መጥቷል የሚሉ አሉ። ግን በዚህ መልኩ ነው ወይ መሆን የነበረበት? አዎ፣ እግዚአብሔር የራሱ መንገድ አለው። የእግዚአብሔር መንገዶቹ ብዙ ናቸው። እኛ በጣም ታሪክ ጥሩ ታሪክ ያለን ህዝቦች ግን ልበ ደንዳኖች ነን። ኢትዮጵያውያን ራሳችንን የምናስቀምጥበት ቦታና እኛ እንለያያለን። እውነት ለመናገር በጣም ልበ ደንዳኖች ነን እና ትንሽ ጫፍ ካገኘንና ቲፎዞ ካገኘን የፈለግነውን እናረጋለን። ደስ ያለንን ነገር ሰው ጀግና፣ ሌላ ትክክለኛ ጀግና ባለበት ደግሞ በጣም ፈሪዎች ነው። እኔ ከኢትዮጵያ ውጪ ብዙ ቦታ ሄጃለሁ። እኔ እግዚአብሔር ይመስገን ያልሄድኩበት ቦታ የለምና ምንድነው የሚታማው? ኢትዮጵያውያን እርስ በራሳቸው ነው የማይስማሙት። ሲጣሉ ምናምን ያዘ ይልቀቀኝ ይባባላሉና ፖሊስ ያለበትና ህግ ያለበት አካባቢ ጋር ሽቁጥቁጥ ናቸው ሁሉም። እና በዚህ ደረጃ አልነበረም የድሮ ታሪካችን የሚታወቀው። ስርዓት ያለን ጨዋ ህዝቦች ነን ድሮም። እና የሆነ ቦታ ላይ የሆነ መቀስ ገብቶ የቆረጠው ይመስለኛል። እና ያንን ነገር ለመቀጠል የጨዋነት መስመራችንን እንድናስተካክል ይሄ ነገር የማንቂያ ደወል ነው እላለሁ። አንተ እንዳልከው በዚህ መልኩ እግዚአብሔር በዚህ መልኩ ግን በዛኛው መልኩ ልንማር ስላልቻልን ከሆነስ እግዚአብሔር በዚህ ያመጣው ሎሬት ጸጋዬ ገብረ መድኅን ነፍሳቸውን ይማረውና ሰው ከሁለት መንገድ ይማራል አይደል? ሀ ብሎ በሳር ዋ ብሎ በአሳር ይላል አይደል? እና ምንድነው በፊደል ይማራል ወይንም ደግሞ ከመከራ ይማራል። እግዚአብሔር አስተማሪ ነው። ኢዮብ 34:25 ላይ ምንድነው የሚለው? እንደ እግዚአብሔር ያለ አስተማሪ የለም ይላል። በዚህ ዓለም መምህራን በብዕርና በሰሌዳ ያስተምራሉ። በህይወት የሚያስተምር እግዚአብሔር ነው። አንድ ቀን እኮ ትኖራለህ አንተ። አንድ ቀን ስትኖር 24 ሰዓት ነው አይደል? 12 ሰዓት ጨለማ፣ 12 ሰዓት ብርሃን ነው የምትኖረው። እና እድሜ አሁን ያንተ እድሜ 25 ዓመት ቢሆን ወይንም 26 ዓመት ቢሆን እድሜ 26 ነው ትላለህ። ግን የኖርከውን አይደለም የተኛውን ሁሉ ጨምረ ነው። እንቅልፍ የሞት ታናሽ ወንድም ነው ይባላል። የሞት ልምምዱን 12 ስትቀንስ ግን 13 ዓመት ነው የኖርከው 26 ከሆነ እድሜ። ልብ ብለህ። ስለዚህ እድሜ በጣም አጭር ነው፣ ህይወት አጭር ነች። በዚህ አጭር ጊዜው ሰው ጥሩ እንዲሆን እግዚአብሔር ቶሎ ቶሎ አስተምሮ አልሰማ ሲለው ከመሞቱ በፊት እግዚአብሔርን እንድናገኘው እንድንፈራው ፊታችን እንድንመልስ የማንቂያ ደውል አድርጓል። አቃጭሎብናል ብዬ አምናለሁ። ዓለም ሁሉ ፊቷን እኮ ከእግዚአብሔር አዙራለች። እና አሜሪካ የአስርቱ ትእዛዛትን ተጽዕኖ ለማጥፋት በየጊዜው ጥናት ሲያደርጉ ነው የሚውሉት። ህዝብን ከሃይማኖት ማነቆ እናውጣው ባዮች ናቸው። በዚህ አይነት መንገድ ያሉ ሰዎች ኮሮና የሚባለው ነገር መጥቶ አንቋቸው ለጭፈራ ቤት ያከራዩትን መቅደሳቸውን መልሰው በየደጁ ላይ ተንበርክከው ሲጸልዩ በየሚዲያው ላይ የምናየው ነው። ይህን ያክል ሰው ስቶ ተመልሶ ከመጣ
በዚህ መልኩ ከሆነ ከተመለስን ተመስገን ነው ብዬ አምናለሁና ያለፈ ታሪካችንን ያባቶች የተበላሸውን ላለመድገም ጥሩውን ግን ለማስቀጠል እንድንችል በኮሮና ማግስት የኢትዮጵያ ህዝብ ቅድ ማውጣት አለበት። በኮሮና ማግስት የማይቆጣጠር ለእግዚአብሔር የሚሳነው ነገር የለም። ይሄ ዘመን ያልፋል። ይሄ ዘመን ሲያልፍ ግን የተጋደልንበት በዘር የተለያየንበት የተጨፋጨፍንበት መሪዎቻችንን እየሰማን ሆ ብለን ድንጋይ ተሸክመን የሮጥንበት ያለፈው ዘመን ይበቃል። አሁን ኮሮና ላይ ሆ ብለናል። እጃችንን እየታጠብን ነው። ልክ ደግሞ የደም እጃችንም ይታጠብ። የኃጢአት እጃችን፣ በኃጢአት የተቀየው እጃችን፣ በዘረኝነት የቆሸሸው አፋችን ይታጠብ። ተንኮል እየሰራ የነበረው ልባችን ይታጠብ። መላ ነፍሳችን ይታጠብ። ሐሙስ ዕለት ያከበርነው ህጽበተ እግር ይባላል። ጸሎተ ሐሙስ ጴጥሮስ እጄንና ፊቴን መላ ሰውነቴን ጭምር እጠበኝ ነው ያለው። እጄንና ፊቴን ሁሉ ጭምር አለ። የታጠበ እግሩን ብቻ ይታጠብ አለ። ምክንያቱም ከተቀደሰው ንጹህ ምንጭ ከክርስቶስ ታጥቦ ነበር እነሱና ትውልዱ ከክርስቶስ ታጥቦ እንዲመጣ እቺ ኮሮና ሰብሰብ እንድንል አድርጎናል። አሁን የሚወጣ ሰው የለም። መንገድም የሚዘጋ ሰው የለም። እሳት የሚያቃጥል ሰው የለም። ቤተክርስቲያን የሚያቃጥል ሰው የለም። የሚያፈርስ የለም። ቄስ የሚገድል ሰው የለም። ሴቶችን እየዞረ የሚደፍር ሰው የለም። በዘር ተሰብስቦ የሚገድል የለም። ኮሮና ሰብስቦ ቤታችን ከቶናል። ጥሩ ሱባኤ ነው የገባ ነው። ስንወጣ ግን ጥሩ ጭንቅላት ይዘን እንድንወጣ መሰረታዊ ነገሮችን በውስጣችን መስራትና ስለበደልነው ነገር ንስሐ መግባት አለብን። በዚህም መልኩ ባይሆን ግን በዚህም ቢሆን ከተሰለፈን ከተመለሰን አረፈደም ነው። አዎ ሰየው ነው። አረፈደም አሁንም መመለስ ነው። አዎ አዎ አረፈደም። እንግዲህ ለመልካሙ ነገር እንግዲህ ያጽናን ነው ሁላችንንም። ያው በጸሎቱ እየተጋን ነው። አንዶርም ሁሉም እንግዲህ በአገሪቱ ያሉ ሃይማኖቶች በኩል ሱባኤዎች ተገብቷል። አንዶር ጸሎትም እየተደረገ ነው። እንግዲህ ፈጣሪ ይስማን ነው። አሜን። አዎ ከዚህ ክፉ ጊዜ እንድናመልጥ ይርዳን። አዎ ከልብ ነው ማመሰግነው መምህር ጳውሎስ መልካ ስላሴ ስለነበረን ቆይታ በጣም አስተማሪ ከተንሳኤ በአል ጋር ተያይዞ በጣም ትልቁም ነገር ያለው መልእክት ነው ያስተላልፍክልን ከልብ አመሰግናለሁ። አሜን። ለመላው የኢትዮጵያ ህዝብ ለመላው ዓለም ህዝብ ለኦርቶዶክሳውያን መመናን በሙሉ በመላው ዓለም ላላችሁት በየቤታችሁ ዘግታችሁ ይሄን ክፉ ጊዜ ለምታሳልፉ ሁሉ የተንሳኤው ብርሃን በረከት ይሆናችሁ። በቤተክርስቲያናችን ይሄንን 50 ቀን የሚጸለይ የሰላምታ እንትን አለ። ምንድነው? ክርስቶስ ተንሳ አሙታን በአብይ ኃይሎ ስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ኢሚዘፈ ኮነ ፍስሐው ሰላም ነው። ክርስቶስ ከሙታን ተለይቶ ተነሳል በታላቅ ኃይልና ጌትነት። ሰይጣንን አሰረው፣ አዳምን የታሰረውን ነፃ አወጣው። እንግዲህ ሰላም ሆነ በመድር ላይ ኮነ ፍስሐው ሰላም። ከዚህ በኋላ ሰላምና ደስታ ሆነ ይላልና ሰይጣንን አስሮ እኛን ነፃ ያወጣን መድኃኔዓለም ኮሮናን ደግሞ አስሮ ከመድር ላይ አጥፍቶ ትውልድን ሁሉ ነፃ አውጥቶት ለሥራና ለመንፈሳዊ ተነሳሽነት ለልማታዊ ሰብእናም ለሁሉም ነገር በስጋም በነፍስም ላለው ውጤት አንድ ላይ በፍቅር የምንቆምበትን የብርሃን ዘመን እግዚአብሔር ያምጣልን። አሜን አሜን። ከልብ ነው እናመስግን። ክብር ይስጥልን። እሺ እሺ። ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ መዝሙር ደግሞ ዘማሪ ዲያቆን ሉል ሰገር ጌታቸው ያቀርብልናል። ካፍታ ቆይታ በኋላ እንመለስ። እንኳን ደህና መጣችሁ። እንኳን ደህና ቆየ። እንኳን አደረሳችሁ ለትንሳኤው በዓል። እንኳን አብሮ አደረሰ። እንዴት ነበር በዓል? በዓል ጥሩ ነበር። በጣም ቆንጆ ነው። እግዚአብሔር ይመስገን። ያው ለየት ያለ ነው እንግዲህ ዘንድሮ በዓል አይደለ? ለየት ያለ ነው እንግዲህ አንድ ብቻ አይደለም እንግዲህ በዓል ምናከብረው አንዱን አክብረናል። ያው ዋናውን የጌታን ትንሳኤ አክብረናል። ሌላ ደግሞ ትንሳኤ ሌላ ፋሲካ ደግሞ አለ ምናከብረው። እሱን ደግሞ እንግዲህ እግዚአብሔር በፈቀደ ሰዓት ይሄንን የመከራ ሰዓት አሳልፎ ምናከብረው ደግሞ ይኖራል። አዎ በጣም ለዛ ያብቃን። አሜን። እንግዲህ አሜን። አዎ እንግዲህ ያው በኦርቶዶክስ እምነት ተከታዮች ዘንድ ጥሩ ተቀባይነት አለ በመዝሙሮች ቋንቋ የነሽ ድንግል በሚለው በተለይ ቋንቋ ይሽ እንግላ። አዎ ስንት ካሴቶች? ብቻዬን ወደ 7 የምስጋና እንደገና ደግሞ 3 በገናና የነሳ ደግሞ በእንደዚህ በነሳ በዚህ በጾም ወቅት የሚሰሙ 3 አልበሞች 7 ደግሞ የምስጋና መዝሙሮች አጠቃላይ ወደ 10 ማለት ነው። ሌሎችም አሉ ከሌሎች ዘማሪያን ጋር ለቤተክርስቲያን ለቤተክርስቲያናት ለአንዳንድ ነገር ድጋፍ የሚሰጡ ገቢ ማሰባሰቢያ እንደዚሁ የተሰሩ አሉ። ብቻ እንደዚህ ቁጥር 10 ይበልጣል። በጣም ጥሩ ነው። ብዙ ናቸው በጣም። አዎ በርካታ ናቸው። ከዚህ በኋላ እንዴት ነው? ከዚህም በኋላ ያው ሰው የተፈጠረው ለማመስገን አይደል? እድሜ እስከሰጠን ድረስ ጤና እስከሰጠን ድረስ አሁንም ከዚህ በበላይ ከዚህ በበለጠ በአዲስ ምስጋና በአዲስ ማሪ እግዚአብሔርን በአዲስ ማሪ አመስግኑ ስለሚል ሁልጊዜ በአዲስ አዲስ ቀን ይሰጠናል፣ አዲስ ዘመን ይሰጠናል፣ አዲስ አመት ይሰጠናል፣ አዲስ ህይወት ይሰጠናል። እኛም ደግሞ ለዚህ አምላክ አዲስ ዝማሬ አዲስ ምስጋና
ማቅረብ ነው እና ሰራለሁ። እሺ እንግዲህ ትንሳኤ ነው በዓል ነው ትንሳኤ ነው እንግዲህ ያው ትንሳኤ ደግሞ አንድ ሰው ሲገናኝ የሚለዋወጠው ሰላምታ አለ። ዝም ብሎ ሰላም አይልም ወይም ደግሞ እንደምን አደርክ አይልም። በክርስቲያን ቋንቋ ወይም በዚህ በትንሳኤ በዘመነ ትንሳኤ በበዓለ 50 50 ቀን ክርስቶስ ተንሳ ሙታን ይላል። በአብይ ኃይል ወስልጣን በለኝ በአብይ ኃይል ወስልጣን አሰረው ለሰይጣን አጋዞ ለአዳም በለኝ አጋዞ ለአዳም ሰላም ሚዜሰ በለኝ ሚዜሰ ኮነ ተሳው ሰላም በለኝ ተሳው ሰላም። ይሄ ሰላምታችን ነው። ክርስቶስ በታላቅ ኃይልና ስልጣን ተነሳ ስንል አው በታላቅ ኃይል ስልጣን ተነሳ፣ ሰይጣንን አሰረው፣ አዳምን ነጻ አወጣው፣ ሰላም ሆነ፣ ከዚህ ሰዓት ጀምሮ ሰላምን አበሰረን ብለን ነውና አንተንም እንኳን አደረሰ እንኳን አብራ ከመላው የስቱዲዮ ባልደረቦች ጋር። እንግዲህ ትንሳኤ ስለሆነ መነሳት ስለሆነ እግዚአብሔርን በየትንሳኤውን የዚሁን ዜማ ነው ምን ዘምረው አብረን ከወንድሜ ከዘማሪ ሳሙኤል ገሰሰ ጋር በተለያዩ አድባራት ገጠር ከተማ ብዙ ቦታዎች አብረን እንደዚህ በመሰንቆ በክራር አብረን የምናገለግል ወንድሜ ጋር ከሱ ጋር በጣም ጥሩ እንኳን የትንሳኤውን መዝሙር እንጀምራለን። ጥሩ እሺ ደስ ይለናል። እሺ ክርስቶስ ተንሥአ ሙታን ሞተ ወከዶ ለእለ ውስተ መቃብር ሀበ ሕይወት ዘለ ክርስቶስ ተንሥአ ሙታን በአብይ ኃይል ወስልጣን ክርስቶስ ተንሥአ ሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም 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 እሚዜሰይኩን ሰላም አስሮ ለሰይጣን አጋዞ ለአዳም ሰላም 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 እሚዜሰይኩን መግቢያ ነው። እሺ ያው የግድ ከዚህ መነሳት ስላለብን ነው። ሌሎችን ዝማሪዎች በዚህ በካሴቶቼ በአገልግሎት አውደ ምሕረት ላይ ቆም የሚዘምራቸው ክርስቶስን በተመለከተ ሌሎችም ዝማሪዎች አሉ። ከዚህ ቀጥ የሚዘምረው አሁን በቅርቡ የሰራሁት እንደውም ወቅቱንም ያማክልልኛል ወቅቱንም ይነግር የሉቃስ ወንጌል ምዕራፍ 8 ላይ አንድ የተጠቀሰ ታሪክ አለ። ያን ተነስቼ ነው ከዛ ተነስቼ የሚዘምረው ዝማሬ። ጌታችን ኢየሱስ ክርስቶስ ወደ ጌርጌሴኖን በታንኳ በተሻገረ ሰዓት አንቀላፋና አብረውት የነበሩት ሐዋርያት ተጨነቁ፣ ተሰቃዩ። ከዛ በኋላ እጅግ ከማዕበሉ የተነሳ ቀሰቀሱት ይላልና ተነስተው የሰናፍጭ ቅንጣት ያህል እምነት ቢኖራችሁ እንዲህ አትጨነቁም ነበር፣ እምነት ስለሌላችሁ ነው ብሎ ማዕበሉን ጸጥ አረገው ይላል። አሁን የሆነ ማዕበል ውስጥ ነን ያለነው። ስለዚህ ዓለም ተጨንቋል። አሁን ዓለም በዚህ በኮሮና ቫይረስ በኮሮና በሽታ ከታች እስከ ላይ ከሊቅ እስከ ደቂቅ ከጳጳስ እስከ ምእመን ከመንግስት እስከ ታች ድረስ ተጨነቀበት ሰዓት ነው በማዕበል ማለት ነው። ስለዚህ አሁን ሁሉም ሰው ከዚህ ካለው ነገር ከሚነገረው ነገር ጋር መፍትሄው ከላይ ነው ብሎ እየቀሰቀሰው ነው እግዚአብሔርን። ሁሉም በሃይማኖቱ ሁሉም በእምነቱ በሚመለከተው ወደ እግዚአብሔር እጁን ዘርግቷል። እና በዛ በተመለከተ ነው በማዕበል ጉልበት ተጨንቀን ይያለ አድነን ስንለው ወገዱ ዝም አለ። ነፋስ ማዕበሉን የሚታዘዝ ማን ነው? የሁሉ ባለቤት ክርስቶስ አምላክ ነው የሚል ዝማሬ አለኝ። አሁን በቅርቡ እየሰራሁት እሱን አብረን እንጀምራለን። ጥሩ ደስ ይላል።
ከልበነው እናመሰግነው ዝማሬ መላእክት ያሰማልን ነው የሚባለው። አዎ አብሮ ያሰማን። አዎ በጣም ነው እናመሰግነው። በጣም ትልቅ መልእክትም ያለው መዝሙር ነው። ስለመጣችሁ እዚ ጥሩ ቆይታ ስለነበረን ከልብ ነው እናመሰግነው። እኛም እናመሰግናለን። እቺን እንግዲህ ቤታችን ሆነን ነበር ምን ያርችን ቦታ። እኛም መተን አንተ ጋር ሆነን ይሄንን የትንሳኤውን ቃል ዝማሬ እንድናቀርብ ስለፈቀድክልን እናመሰግናለን።
ያው እንኳን አደረሳችሁ ማለት ይችላል። አዎ ይቻላል። አሁን በዚህ ሰዓት ከደብረ ዘይት ጀምሮ ይመስለኛል ከደብረ ዘይት ከግማሽ ጾም ጀምሮ አብዛኛው ክርስቲያን አብዛኛው ህዝብ ቤቱ ሆኖ ነውና ያለው ነገር መንግስትም ይሄንን ድጋፍ ለመስጠት በእርግጥ በቴሌቪዥን በእናንተም በሁሉም መንግስት ሚዲያ የቤተ ክርስቲያን ድምጽ በየቤታችን እንዲመጣ አድርጓል። ቢሆንም ግን በቤታችሁ ሆናችሁ ይሄንን ቃል የምትሰሙ ይሄንን ነገር ሰማችሁ በሙሉ እግዚአብሔር እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። አሁንም እንደገና የሚቀረንን ነገር ፋሲካ ማለት በዕብራይስጥ ማለፍ ማለት ነው፣ በእንግሊዘኛው ፓስ ማለፍ ማለት ነው፣ በግዕዙም ደግሞ ማለፍ ማለት ነውና ፓሳ ይለዋል በዕብራይስጥ። ስለዚህ አልፈን አሁን ያልተሻገርነው ያላለፍነው ነገር አለና ይሄንን አልፈን ደግሞ ቤተክርስቲያናችን ቆመን እግዚአብሔርን ለማመስገን ያብቃን ሁላችንም አንድ ላይ አሜን። ድሮ አውደ ምሕረት ላይ ቆመን እባካችሁ እዛ ጋ ያላችሁ ጠጋ ጠጋ በሉ ሰብሰብ በሉ አንድ ላይ እንጸልይ አንድ ላይ እንዘምር ነበር። አሁን ቃሉ ተቀይሮ እባካችሁ እዛ አንድ ላይ ይሆናችሁ ራቅ በሉ ተበተኑ ነውና ይሄን ታሪክ ቀይሮ አንድ ላይ ተሰባስበን የምንዘምርበትን ሰዓት እንዲያሳየን መልካም ፋሲካ ብያለሁ። ከቤተሰቦቼ ጀምሮ ለውድ ባለቤቴ ለውድ ልጄ እንደዚሁ ሁሉ ቤተሰቦቼ በሙሉ ጓደኞቼ እንኳን አደረሳችሁ መልካም ትንሳኤ ይላለሁ። ለመላው የኢትዮጵያ ኦርቶዶክስ ተዋህዶ አማኞች በሙሉ እንኳን አደረሳችሁ። እሺ ለቤተሰቦቼ እንኳን አደረሳችሁ። ለአገልጋይ ወንድምና እህቶቼ እንኳን አደረሳችሁ። አሜን አሜን። በጣም እናመሰግናለን ስለመጣችሁ። መሰንቆ ነው ድምጹ ያለው እንጂ እሱ። አዎ እንኳ መሰንቆ አንቺ። አዎ ድምጹ መሰንቆ ነው። በጣም አመሰግናለሁ ሁለታችሁንም። ተመልካቾቻችን ፈታኝ ሳጥናችን የትንሳኤ በዓል ዝግጅታችን እንግዲህ የተከታተላችሁትን ይመስል ነበር። እስካሁን ድረስ አብሬያችሁ ቆየሁት ዳዊት ጣሶ ነበርኩኝ ከመላው ስቱዲዮ ባለሙያዎች ጋር በመተባበር። ሳምንትም እንገናኛለን፣ በዳግማዊ ትንሳኤ ዝግጅት ይኖረናል። እንግዲህ ቀጣዩ ሳምንት ቸርቸሩን ያሰማን ክፉን ያረቀልን ሰናይ ሰንብቱልን። ክርስቶስ ተንሥአ ከሙታን በዐቢይ ኃይል ወሥልጣን አስሮ ለሰይጣን አጋዞ ለአዳም ሰላም ሰላም